ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ወደ መገናኛ ብዙሃን ብዙ ቅሬታዎች ይመጣሉ። መብራት ቸገረን፣ ውሃ ቸገረን ይመሳሰሉት። ይሄኛው ለየት ያለ ነው። ባግራሞት መለስ አድርገን ማሰማቹ ፀሐይ ቸገረን የሚሉትን አቤቱታዎች ይሆናል። እኔ ብዙ ጊዜ ነው እዚሁ ነው የተወለድኩትም እዚሁ ሰፈር ነው ተወልጄ የሚያደርጉት። ይሄው እንደምናየው ነው። ምንም ፀሐይ የለም። ምንም የለም ፀሐይ። ልጆች አሉኝ። ፀሐይ የትና ሞቃለ ሰው መንደር ይሄድን ፀሐይ ምናሞቀው ሰመንደር ይሄድን ፀሐይ እናሞቃለን። የፀሐይ ብርሃን አናገኝ። ፀሐይ ማሞቅ አልቻልንም። ልጆቻችን ፀሐይ ብርሃን ካላገኙ እግራቸው ብራኬት ይሆናል። የአቅም አጥንት ጥንካሬ የለውም። ልጆቻችን ወልደን ህፃናቶችም ሆነ ሩቅ ሰፈር ሄደን እናሞቀው ሰፈራችን ላይ ማሞቅ አልቻልንም። ሰፈር ነዋሪ ነኝ። ወደ 33 አመት አለኝ። ጁር ሰፈር ፀሐይ የለም። ፀሐይ የምናገኘው ሩቅ ቦታ ነው ወይ ሌላ ሰፈር ሄደን ነው። ልጆችም ለማሞቅ ሆነ ለማስጣት ሩቅ ቦታ ሄደን ነው። ክረምት ተበጋ ፀሐይ ተናነቀ። ልጆች ለማሞቅ ለሰው ሰፈር ሄደን ነው ወይም አስፋልት ላይ ውጭ ወጥተን ነው እንዴት ሄደን ነው። እኛ ፀሐይ የሚባል አይተናነቀ። እኔ 3 ልጆች አሉኝ። ፀሐይ ስለሚያስፈልጋቸው ስለምናቅ ሌላ መንደር ይሄድን ነው እናሞቀው ልጆቻችን እንጂ በዚህ አካባቢ ፀሐይ ተናነቀ። አስፋልት ላይ ወይም ሩቅ መንገድ ሄደን ነው ፀሐይ እናሞቃቸው። አይተናነቅም ፀሐይ። እንዴኔ ማለት ከ30 ምናምን አመት በላይ ኖርያል። የለም ፀሐይ ሙርቀን የለም። በጣም ችግር አንዱ ሰፈር ሄዶ ምናምን ነው እናሞቀው እንጂ አታገኝም ፀሐይ እንደለብ አታገኝም። የማያሞቁም አሉ በአጋጣሚ። እሱም ችግር አለ ጤናቸው ላይ። ያው እግራቸው ብራኬት ይሆን ምናምን ነገር ችግር አለ እሱ። ወርታቸው ወርዶ ይሻላል። እዚህ አካባቢ የለም። እንዲህ እንደምታየው ነው በቃ። ያው ልጆች አስፋልት ብታይ አስፋልት ናቸው እኮ ልጆች ያሉት። ማለት ሌላ መንደር እንዲህ በሩ ላይ ትንሽ የሚወጣ እንደዛ አካባቢ ሄደን ነው ምናሞቃቸው። ማሞቂያም የለን። እህል ወስደን እዛ አስፋልት ነው የምናሰጠ። አናገኝ። የመንደሩን ነዋሪዎች ከፀሐይ ያቆራረጧቸው አይነኪዎቹ የናይጄሪያ ኤምባሲ ረጃጅም ዛፎች ናቸው ተብዬ ነበር። እዚህ በመኖሪያ ዋስትና ጽህፈት ቤት ፊት ለፊት በሚያስገባ መንገድ ከኤምባሲው በስተጀርባ በኩል ትልቅ የነባር ዛፎች አሉ። የቆዩ ዛፎች ናቸው። ነባር ወደ 50-60 ዓመት የኖሩ ዛፎች ናቸው። አይ የናይጄሪያ ኤምባሲ ዛፍ ላያችን ላይ ነው ያለው። ኤምባሲ ውስጥ ዛፎች አሉ። አዎ ለረጅም ጊዜ ዛፎቹ እንደውም የባሰ እንትን እያደረጉ ነው ያሉት። አንድን መንደር ከልለውታል። እንዴ ህጻናቶቹ ላይ ያለው ይሄ ኳሸር ኮር የሚባል የለም። እግራቸውን ብራኬት የሚያጻ አያገኙም። በፍጹም ፀሐይ አያገኙም። ፀሐይ ስለማያገኙ የአንድ ህጻን ልጅ ፀሐይ ላይ ወጥቶ ቦዲው ታሽቶ ምናምን ነገር ካላደገ ያው ብራኬት ግልጽ ነገር ነው። ይሄ ልጆችንም እዛ አካባቢ ደማ ይችላል። ስለዚህ ያለኝ ነው ሐሳብ እዛ ላይ ያለው ደኑ ተቆርጦ በትንንሽ ደኖች አለ ለአገር በቀል በሆኑ ነገሮች ቢተካ ጥሩ ነው ብዬ ነው ማስበው። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።